አቶ ደረጀ በየነ የጻይ ታክሲ ማህበር ሰብሳቢ ናቸው። ለረጅም አመታት በታክሲ ስራ ላይም ቆይተዋል። እንደ አቶ ደረጀ ገለጻ አብዛኞቹ የታክሲ ባለንብረቶች ኢንሹራንስ የላቸውም። በመክንያትነት የመጀመሪያው ኢንሹራንሶቹ ራሳቸው አሳታፊ አያደርጉም። ምክንያቱም ያው አብዛኛውን ተሽከርካሪው ረጅም ጊዜውን ስራ ላይ ስለሚያውል ለአደጋ የተጋለጠ ነው ብለው እንደሚያስቡ ነው የሚነግሩን። ሁለተኛው ነገር ደግሞ ያው የፋይናንስ ጉዳይ ነው። አቅም የማነስም ጉዳይ ተጨምሮ አለበት። ትልቁ ግን ጉዳያችን አሁን የአቅም ማነሱ ብቻም አይደለም። ኢንሹራንሶቹ ወደዛ እንድንጠጋ የሚያደርጉት የተመቻቸ ሁኔታ አለመኖሩ ነው። ይህንንም ተከትሎ በሚደርስ አደጋ የበርካቶች ህይወት ምስቅልቅል ወጥቷል። ሶስተኛ ወገን ሲባል ብዙ ጊዜ 100,000 ብር ለመኪና እንደሚከፍል ነው የሚታሰበው። ያ የምትገጨው መኪና ነው የሚወስነው። የራሷ መኪና ግን ከጥቅም ውጭ ሆኖባት ያው በሸራ ሸፍና ቁጭ ብላ ቤት ውስጥ የምታደርቅሳለች። አሁን የኛው አባል የሆነች አንድ እህታችን አብዛኞቹ ይህንን እድል መጠቀም ስላልቻሉ ሰሌዳ ቀይሮ ሁላ ይወጧሉ። በመጋጨት ብቻም አይደለም እና ሰሌዳም ጭምር ቀይሮ ይወጧሉ። ዘርፉ እየተጠላ መጥቷል። ይህንና መሰል ችግሮችን ለመቅረፍ እንዲረዳ የንብ ባንክ፣ የንብ ኢንሹራንስና የጋሻ ኮሚሽን ስራዎች ኩባንያ በጋራ በመሆን የፕሪሚየም ፋይናንሲንግ ኢንሹራንስ አገልግሎት አስጀምረዋል። የአገልግሎቱ ተጠቃሚ የሚሆኑት በታክሲ ስራ ላይ የተሰማሩ የኮድ 1 እና 3 ባለንብረቶች እንደሆኑ በመርሃ ግብሩ ላይ ተጠቅሷል። የንብ ባንክ ፕሬዚዳንት አቶ ገነነ ሩጋ እንደተናገሩት የሚጀምረው የኢንሹራንስ አገልግሎት የታክሲ ባለንብረቶቹን ስጋት ይቀንሳል፣ እንዲሁም የመቆጠብ አቅማቸውን ከፍ ያደርጋል። ለኮድ 1 እና 3 ተሽከርካሪ ባለንብረቶች የብድር አገልግሎት በማቅረብ የመድን ሽፋን እንዲያገኙና የተሻለ ህይወት እንዲመሩ የሚያስችል መሆኑ፣ አገልግሎቱ ለኢንዱስትሪው አዲስ ፈርቀዳጅ መሆኑና አዳዲስ የባንክ አገልግሎቶችን ለህብረተሰቡ ለማቅረብ የሚያስችል መሆኑ፣ ከሚያስገኘው የወለድ ገቢ ኢንተረስት ኢንከም በተጨማሪ የተቀማጭ መጠንን ለማሳደግና የደንበኛን መሰረት ከስተመር ቤዝ ለማስፋት የሚጠቅም በመሆኑ፣ የኢንሹራንስ ፖሊሲ በየዓመቱ የሚታደስ በመሆኑ አገልግሎቱ ለባንኩ ዘላቂ የገቢ ምንጭ ሆኖ ሊያገለግል የሚችል መሆኑ ታሳቢ ተደርጓል። የስምምነቱን ነጥቦች አቶ ገነነ ሲያስረዱ ጋሻ የኮሚሽን ስራዎች ኃላፊነቱ የተወሰነ የግል ኩባንያ የዚህ አገልግሎት ተጠቃሚ ሊሆኑ የሚችሉ የተሽከርካሪ ባለ ንብረቶችን አግባብቶ ወደዚህ መርሃ ግብር እንዲገቡና በአግባቡ ክፍያቸው እንዲፈጽሙ የሚያደርግ ሲሆን ንብ ባንክ ደግሞ ለአገልግሎቱ የሚያስፈልገውን ክፍያ ወይም አረቦን በአነስተኛ ወለድ የሚያበድር ይሆናል። ንብ ኢንሹራንስ ኩባንያ በበኩሉ አገልግሎቱን ለማግኘት የሚያስፈልገውን ክፍያ ለከፈሉ የተሽከርካሪ ባለ ንብረቶች የተሽከርካሪ መድን ፖሊሲ ሞተር ኢንሹራንስ ፖሊሲ አዘጋጅቶ ይሰጣል። አገልግሎቱ ከመጀመሩ በፊት በተደረገ ጥናት የዚህ የፕሪሚየም ፋይናንሲንግ ኢንሹራንስ እድልን እንዲያገኙ የተደረጉ ባለንብረቶች ፍላጎቱ ቢኖራቸውም እንኳን በአቅም ውስንነት ምክንያት ተጠቃሚ ሊሆኑ እንዳልቻሉ ያመላከቱት የንብ ኢንሹራንስ ስራ አስፈጻሚ ዙፋን አበበ ናቸው። በተደረገው የዳሰሳ ጥናት መሰረት እነዚህ የትኩረት ገበያዎች በአቅም ውስንነት የተነሳ ፍላጎቱ ኖሯቸው በተለይም የሙሉ ተሽከርካሪ ዋስትና ተጠቃሚ እንዳልሆኑ አመላካች ነው። ስለሆነ የፕሪሚየም ፋይናንሲንግ አገልግሎት በትኩረት ለተለዩት ወይም ታርጌት ማርኬት በተመጣጣኝ የአረቦን ክፍያ የሙሉ ተሽከርካሪ ዋስትና ኮምፕሬሄንሲቭ ሞተር ኢንሹራንስ ከቨር ተጠቃሚ እንዲሆኑ ከማስቻልም ባሻገር የህይወት ዋስትና ተጠቃሚ እንዲሆኑ ያደርጋቸዋል። ወይዘሮ ዙፋን አዲስ የሚጀምረው አገልግሎት የባለ ንብረቶቹን ንብረት ዋስትና እንዲኖረው ከማድረግ ባሻገር በትራፊክ አደጋ የሚደርሰውን ጉዳት ለመከላከልም ያግዛል ብለዋል። የታክሲና የህዝብ አገልግሎት ሰጪ ባለ ንብረቶች በፋይናንስ በማገዝ ሙሉ የተሽከርካሪ ዋስትናና የህይወት ዋስትና የሚያገኙበትን በሀገራችን የሚታየው የትራፊክ አደጋ ሰለባ ሆነው በኪሳራ ስራ እንዳይወጡ የሚታደጋቸው ይሆናል ብለን ግምት ወስደናል። የጋሻ ኮሚሽን ስራዎች ኩባንያ ኃላፊ የሆኑት አቶ አቤል ኃይለማርያም በበኩላቸው በኮድ 1 እና 3 የሚገኙ ታክሲዎች ከኢንሹራንስ አገልግሎት ተገልለዋል ብለዋል። ይህም በመሆኑ የተፈጠሩ ክፍተቶችን ለመሙላት የፕሪሚየም ፋይናንሲንግ ኢንሹራንስ ትልቅ ሚና ይኖረዋል ሲሉም አስገንዝበዋል። ሁለተኛ ደግሞ እነዚህ መኪኖች ምንድን ነው ፐርፐዛቸው? ፐርፐዛቸው አንድ ቤተሰብ ሰፖርት ያደርጋል። ይህን መኪና ተማምኑ ሰዎች ቤተሰብ ይመሰረታሉ። ይህን መኪና ተማምኑ ሰዎች ልጅ ይወልዳሉ። ብዙ ነገሮች አሉ። ስለዚህ መኪናን ማን በዚህ በትራንስፖርት ዘርፍ ላይ ያሉትን ተሽከርካሪዎች ፐርፐዝ እና ዴፊኒሽን ስናየው ትልቅ ነገር ነው። በሚገርም ሁኔታ ይሄ ንብረት
ዋስትና የለውም። እነዚህ ሰዎች ለምንድን ነው የማይገቡት ብለን ስናይ የኢንሹራንስ አሰራሩ አይጋብዝም ወደ እነሱ እንዲመጡ። ትልቁ ደግሞ እንትና የሚያደርጋቸው ክፍያው አመታዊ ክፍያው ይከብደናል። ተኝታችሁ የምታድሩበት ነገር ነው ያመቻችንላችሁ። ትልቁ አላማው ይሄ ነው። አገልግሎቱ በመጀመሪያ የሥራ ጊዜያት 2000 የኮድ 1 እና 3 ተሽከርካሪ ባለንብረቶችን ተጠቃሚ ያደርጋል። ወደፊት አቅሙን በማሳደግ ከአዲስ አበባ አሻገር በክልል ከተሞች ሥራ ለመጀመር እቅድ መያዙን ከመራ ግብሩ ላይ ያገኘነው መረጃ ይጠቁማል።